ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ብዙዎቻችን የለስላሳ መጠጥ በልጅነታችን እየጠጣን አድገናል። ብዙ የለስላሳ መጠጥ የሚወዱ ሰዎች የሰውነታቸው ክብደት እንዲሁም ደግሞ ሌሎች የጤና ችግሮች ወይም ደግሞ እንዲሁም እክሎች ይታዩባቸዋል። የለስላሳ መጠጥ በውስጡ ከፍተኛ የሆነ የስኳር መጠን ይዛል። ይህ የስኳር መጠን ታዲያ ከሌሎች የስኳር አይነቶች ልዩነት አለው። ምናልባትም ከምግብ ምግብ የስኳር ይዘት ይለያያል። በተለይ ደግሞ እንደዚህ አይነት መጠጦች ውስጥ የሚቀመጥ የስኳር አይነት ፍሩክቶስ በመባል ይታወቃል። ፍሩክቶስ ብዙ የጤና ችግሮችን በማምጣት ይታወቃል። በነገራችን ላይ የለስላሳ መጠጥ የሚጠጡ ሰዎች የሰውነታቸው ክብደት በጣም ይጨምራል። የደም ግፊት፣ ስኳር እንዲሁም ደግሞ የተለያዩ የጤና ችግሮች ይከሰቱባቸዋል። የለስላሳ መጠጥ በውስጡ ከፍተኛ የሆነ የካሎሪ መጠን ይይዛል። እነዚህ ካሎሪ ፍሪ ካሎሪ እንላቸዋለን። እነዚህ ፍሪ ካሎሪ የምንላቸው ታዲያ ምንም የጤና ጥቅም የሌላቸው ምናልባትም ሰዎች ያንን የለስላሳ መጠጥ እንደጠጡ ወዲያውኑ እንዲርባቸው ሊያደርጉ የሚችሉ አይነት የስኳር አይነቶች ናቸው። ምናልባትም ለስላሳ በብዛት የምትጠጡ ሰዎች ይህንን ልታውቁ ትችላላችሁ። ለስላሳ እንደጠጣችሁ ውሃ ይጠማችኋል፣ እንዲሁም ደግሞ ይርባችኋል። ብዙ ጊዜ አይቆይም። ይሄ ምክንያቱም የሚሆነው የለስላሳ መጠን ወይም ደግሞ የለስላሳ መጠጥ በውስጡ የያዘው የስኳር መጠን ወዲያውኑ ተሰባብሮ ከሰውነት ወይም ደግሞ ከጥቅም ውጭ የሚደረግ የስኳር አይነት ነው። ስለዚህ አንድ ሰው የስኳር መጠን ወይም ደግሞ የለስላሳ መጠጥ እየወሰደ ከተወሰኑ ደቂቃዎች በኋላ ሊርበው ይችላል ማለት ነው። ለዚህም ነው ታዲያ ብዙ ሰዎች ቶሎ ቶሎ ስለሚርባቸው፣ ምናልባትም እንደዚህ ስኳርነት ያላቸው መጠጦችን እንዲሁም ደግሞ ምግቦችን የሚጠቀሙ ሰዎች ቶሎ ቶሎ ስለሚርባቸው እዛው ላይ ቶሎ ቶሎ የመመገብ ወይም ደግሞ የመጠጣት ባህሪ ስላላቸው የሰውነታቸው ክብደት እንዲሁም ደግሞ ሌሎች የጤና ችግሮች አብረው ሊከሰቱ ይችላሉ። የለስላሳ መጠጥ በውስጡ ያለው የስኳር መጠን ብቻ አይደለም ይህንን የጤና ችግር የሚያመጣው፣ ሌላ ተጨማሪ ችግር አለው። ሜታቦሊዝምን ወይም ደግሞ የምግብ የማቃጠል ወይም ደግሞ የማቀላጠፍ ሁኔታችንን ያዳክመዋል። በዚህ ደግሞ ሌላ የጤና ችግሮችን የማምጣት እድል አለው ማለት ነው። ሜታቦሊዝማችን እንደምናውቀው አንድ ሰው ጤናማ የሆነ ሜታቦሊዝም ወይም ደግሞ ፈጣን የሆነ ሜታቦሊዝም ሲኖረው አንድን ሴል ሰስቴን ለማድረግ ወይም ደግሞ በህይወት እንዲቀጥል ለማድረግ የሚከናወኑ ክንውኖችን በሙሉ በጤናማ መንገድ ይከውናል ማለት ነው። ነገር ግን እንደዚህ አይነት የሜታቦሊዝም ወይም ደግሞ የምግብ የማቀላጠፍ ወይም ደግሞ የማቃጠል ሂደትን በጣም ሲዘገይ ብዙ የጤና ችግሮች አብረው ይከሰታሉ። ለምሳሌ ክብደትን ማንሳት እንችላለን። እንዲሁም የደም ግፊት፣ ስኳር እንዲሁም የኮሌስትሮል ህመሞች ከዚህ ጋር በተገናኘ የሚከሰቱ የህመም አይነቶች ናቸው። የለስላሳ መጠጥ እዚህ ላይ ብቻ አይደለም የሚያበቃው። አንድ ሰው ለስላሳ መጠጥ ከወሰደ በኋላ ቀጥታ በአንጀቱ አማካኝነት ወደ ጉበቱ ይገባል። ወደ ጉበት ውስጥ ከገባ በኋላ ደግሞ ሁለት ችግሮችን ይፈጥራል። አንደኛው የትራይግላይሰራይድ የምንለው የኮሌስትሮል አይነት ከፍ እንዲል ማድረግ ነው። ይህ ደግሞ በጊዜ ሂደት የኮሌስትሮል ህመምን እንዲሁም ደግሞ ከኮሌስትሮል ጋር ተጓዳኝ የሆኑ ችግሮችን እንደ ስትሮክ አይነት ህመሞችን በማምጣት ይታወቃል። ሌላው ደግሞ በጉበት ውስጥ ወደ ፋት ወይም ደግሞ ወደ ቅባትነት ይቀየራል። ስለዚህ ታዲያ የፋቲ ሊቨር የምንለውን የሊቨር ወይም ደግሞ የጉበት ህመም ያስከትላል ማለት ነው። የለስላሳ መጠጥ የምንጠጣ ሰዎች በተለያየ መንገድ በተለይ ደግሞ ውሃን እንደ ሳብስቲዩት ወይም ደግሞ እንደ ምትክ አድርገን መጠጣት ብንለምድ በጣም የተሻለ ነው። ምክንያቱም ውሃ የሚሰጠው የጤና ጥቅም እንዲሁም ደግሞ ሰውነታችንን በጣም ዲቶክሲፋይ በማድረግ እንዲሁም ደግሞ አላስፈላጊ የሆኑ ኬሚካሎችን ከሰውነታችን በማስወገድ ጤናማ ሜታቦሊዝም ወይም ደግሞ የተፋጠነ ሜታቦሊዝም እንዲኖር ያደርጋል። እንዲሁም ደግሞ ሌሎች የጤና ችግሮችን ይከላከልናል። በተለይ ቅድም የጠራናቸው ችግሮች በሙሉ ውሃን በመጠጣት በጣም የማስቀረት ወይም ደግሞ የማዘግየት እድል ይኖረናል ማለት ነው። በተለይ ደግሞ እነዚህን የለስላሳ መጠጦች ከፋስት ፉዶች ጋር የመውሰድ ባህሪ ካለን ወይም ደግሞ ልምድ ካለን በጣም ለጤናችን ከፍተኛ የሆነ አደጋ ነው የሚያስከትለው። ምናልባትም እነዚህ ፋስት ፉዶች የምንላቸው አንደኛ በውስጣቸው ትራንስፋት የምንለው ወይም ደግሞ ቅባት ሲቃጠል የሚፈጠረው ለጤና ከፍተኛ የሆነ ጉዳት ሊያመጣ የሚችል አይነት ዘይት በውስጣቸው ይዛሉ። እንዲሁም ደግሞ በውስጣቸው ከፍተኛ የሆነ ካሎሪ አላቸው። በተለይ የተጠበሰ ድንች እንደ በርገር እና ፒዛ የመሳሰሉ ምግቦች በውስጣቸው ከፍተኛ የሆነ ካሎሪ መጠን አላቸው። ስለዚህ አንድ ሰው ለስላሳ እየጠጣ ወይም ደግሞ ለስላሳ የመጠጣት ባህሪ እንዳለ ሆኖ ተጨማሪ እነዚህን ምግቦች ደግሞ የሚመገብ ከሆነ የጤና ሁኔታ በከፍተኛ ሁኔታ ይዳከማል፣ ወይም ደግሞ ሌሎች የጤና ችግሮች በቀላሉ ሊከሰቱበት ይችላል ማለት ነው። በተለይ ደግሞ እድሜያቸው እየገፋ ያሉ ሰዎች ወይም ደግሞ እድሜያቸው ከ40 በላይ የሆኑ ሰዎች እንደዚህን በጣም ጣፋጭ የሆኑ መጠጦችን እንዲሁም ደግሞ እንደዚህ ፋስት ፉድስ የምንላቸውን ወይም ደግሞ ፕሮሰስ የተደረጉ የሚጠባበሱ ምግቦችን በጣም ማስወገድ ያስፈልጋል። እነዚህ ምግቦች ወይም መጠጦች
ብዙ የጤና እክሎች ያስከትላል። ተጨማሪም ደግሞ ካራሜላዎች፣ ቸኮሌቶች እንዲሁም ደግሞ ጁሶችን የሚወስዱም ሰዎች እንደዚሁ መጠንቀቅ አለባችሁ። ምናልባትም እነዚህ በውስጣቸው ከፍተኛ የሆነ የካሎሪ መጠን ይዛል። ቀደም እንዳልኳችሁ ሜታቦሊዝምን ወይም ደግሞ ምግብ የማቃጠል የማቀላጠፍ ሁኔታን የማዳከም ባህሪ ያላቸው። ስለዚህ እነዚህን ምግቦችም ማስወገድ ያስፈልጋል። ሌላው ደግሞ በውስጣቸው ተጨማሪ ስቲሙላንትስ ወይም ደግሞ ካፌንስ ምንላቸው ንጥረ ነገር ያላቸው የስኳር መጠጦች አሉ። ካርቦኔትድ ከምንላቸው መጠጦች ወይም ደግሞ ከለስላሳ መጠጦች ነው የሚመደቡት። እነዚህ መጠጦች ታዲያ ተመሳሳይ አይነት ውጤት ነው ያላቸው። ቅድም ካለው ወይም ደግሞ ቅድም ካነሳነው የለስላሳ መጠጥ አንጻር ስናያቸው ውጤታቸው ወይም ደግሞ የጤና ተጽዕኖአቸው ተመሳሳይ ነው። ስለዚህ በውስጣቸው እንደዚህ ካፌን አላቸው ወይም ደግሞ የቡና ይዘት ያላቸው የለስላሳ መጠጦች ስለሆኑ እነዚህን የጤና ችግሮች አያስከትሉም ብሎ እነሱንም መጠቀም አያስፈልግም። ምክንያቱም ልዩነታቸው ወይም ደግሞ አላማቸው እነዚህ መጠጦች ሲሰሩ ካፌን ስቲሙላንት ወይም ደግሞ አነቃቂ የሆነ ንጥረ ነገር እንደሆነ እናውቃለን። እንዲሁም ደግሞ በተጨማሪ ካፌን ሜታቦሊዝምን የማቀላጠፍ ባህሪ አለው ተብሎ ነው የሚታሰበው። ነገር ግን ብዙ ጥናቶች ከዚህ ጋር በተገናኘ ተሰርተዋል። በተለይ ደግሞ እነዚህ መጠጦች ውስጥ ያሉት የካፌን ንጥረ ነገሮች ወይም ደግሞ ካፌን የሚባለው ንጥረ ነገር የሜታቦሊዝምን የማፋጠን ሂደት ሳይሆን ያለው እንደውም በተቃራኒው እንደሚሰራ የጥናት ውጤቶች አሳይተዋል። ይህም ማለት ሜታቦሊዝምን ያዳክማል ማለት ነው። አንድ ሰው ሜታቦሊዝሙ ተዳከመ ማለት ለተለያዩ እንደዚህ ለክሮኒክ ወይም ደግሞ በጣም ዘግይተው ለሚከሰቱ የጤና ችግሮች የመጋለጥ እድሉ በጣም ቀላል ነው። ያ ማለትም እንደ ክብደት አይነት፣ የደም ግፊት፣ ስኳር፣ ስትሮክ የመሳሰሉ ህመሞች በቀላሉ ሊጋለጥ ወይም ደግሞ ሊይዘው ይችላል ማለት ነው። ስለዚህ የዛሬው መልእክቴ እነዚህን መጠጦች እናስወግድ ነው። እንዲሁም ደግሞ ጤናማ የሆነ የውሃ ወይም ደግሞ ፈሳሽ የመውሰድ ባህሪን እናዳብር። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። የዛሬውን ዝግጅቴን ከወደዳችሁት ላይክ፣ ሼር እንዲሁም ሳብስክራይብ አድርጉ። እንዲሁም የደወል ምልክቷን ብትጫኑ አዳዲስ ቪዲዮዎችን እንደዚሁ ስጭን ቀጥታ መመልከት ትችላላችሁ። ሌሎች ጥያቄዎች ወይም ደግሞ አስተያየቶች ካላችሁ በኮመንት ሴክሽን ውስጥ ልጠይቁኝ ወይም ደግሞ ልታደርሱኝ ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ አብቅቻለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።